ماشي ويلكم. I think that it's مش سونا يلو for maybe send the deadline of سونا يلو. So how is the process? How are you working? How are you doing? ميلون نورا نا نورا share us your stand up. So تنش سلوهن مالتي I'm expecting كلهم سو يونا نقر يورا لبي يونا نقر سوان يو stand up يورا لبي مالتي. እሺ እኔ ደህና ነኝ። ዛሬ ፋይናንስ አምቢሽን ናችሁ ነው ሶ አናንሴሽን አላችሁ ዊ ሉኪንግ ቱዋርድ ሲት እንደ ቴን አካዳሚ ሚቲንግ ዊች ሚንስ አም ትራይንግ ቱ ስታርት ፍሮም ማይሰልፍ። ማን ይቀጥላል? የዛሬውን እኔ ጀምሬላችኋለሁ። ሶ ሁ ዊል ጎ ኔክስት? እሺ ዮሴፍ። እሺ ቴንክ ዩ። እንትን እኔ ጥያቄ መጠየቅ ፈልጌ ነው። ሞዴል እንትን ስናል ስታስቲካል ሞዴሊንግ ላይ እንትን ስንል ስንሰራ አራቱንም ሞዴል መጠቀም አለብን ወይ? ምክንያቱም አሁን ለምሳሌ ራንደም ፎረስትን ስጠቀም ስንት ነው 45 ደቂቃ ምናምን ፈጅቶበትም አልጨርስም ይላል እና እሱን ብንዘለው እና ሁለተኛ ደግሞ ሞዴል እንትን ስናደርገ ኮምፓሪዥን ቢትዊን ኢች ሞዴል ፐርፎርማንስ እንሰራለን። ለእያንዳንዱ ፊቸር ኢምፖርታንስ ለእያንዳንዱ ሞዴል ፊቸር ኢምፖርታንስ መስራት አለብን ወይስ ጀስት አርኤምኤሲ ኤምኤሲ ምናምን ኤረሮቹ እንደዚህ እንደዚህ ናቸው ብለን ብን ማውጣት እንችላለን? ምክንያቱም ለእያንዳንዱ ፊቸር ኢምፖርታንስ መስራት ታይም ይፈጃል እና ጀስት አንዱ ሞዴል ብቻ መስራት አንችልም ወይ የሚለውን ለመጠየቅ ነው። ቴንክ ዩ። እሺ ቴንክ ዩ ፎር ሼሪንግ። ሶ አሁን መጨረሻ ላይ እንዳልከው ነው ሞዴሎች ሁሉንም ሞዴሎች እንድትሰሩ ኤክስፔክት የምናደርገው ያው ሞዴል ኢቫሉዌሽንም ትሰራላችሁ ራይት? ኢቫሉዌሽን ላይ አክዩሬሲ ፕሪሲሽናቸው ምናምን ቼክ ስለምናደርግ ኤክስፔክት ዩ ቱ ኮምፔር የሆነ አይነት ሞዴል ማለት ነው። አትሊስት አራቱንም ሞዴል አራት ናቸው አይገስ የተጠቀሱት መጠቀም ባትችሉ እንኳን የቻላችሁትን ያክል ሁለት እና ብቻ ለኮምፓሪዥን የሚበቃ አይነት እና የኮምፓሪዥን ኮንሰፕቱን እንደገባችሁ የሚያሳየ ነምበር ኦፍ ሞዴልስ ብትሰሩ ጥሩ ነው። ሶ ላይክ ዘ ቤስትስ ቱ ዱ ኦል ኦፍ ዘ ሞዴልስ አይ ኖ ከታይም አንጻር ናም ዩ ኒድ ቱ ዩዝ ዲፍረንት ታይፕስ ኦፍ ፓይፕላይንስ ናም ተጠቅመን እንትን ኮምፒቲሽኑ በሌሎች መንገዶች ኢምፕሩቭ ማድረግ ከቻልክ ዊ አፕሪሺየት አራቱንም ብትሰሩ፣ ግን ያው አራቱንም ባትሰሩ ሚትሱቂ። ሶ አትሊስት ግን ለኮምፓሪዥን እና ሞዴል ኢቫሉዌሽንን እንደገባን ለማሳየት ከአንድ በላይ ሞዴል እንድትሰሩ ኤክስፔክት እናደርጋለን። እሱ አንደኛው ይሄ ነው። ሁለተኛው ደግሞ ፊውቸር ዋወት መጀመሪያ የመጀመሪያውን ጥያቄ ይህን ላይክ መልሽ ይላለው እንደ ሰከንድ ዋዝ አባውት ፊውቸር ኢምፖርታንስ። እሺ ፊውቸር ኢምፖርታንስ ላይ አይቀጥል። እሺ አይ እሺ ችግር የለም ማስታወሰ ፊውቸር ኢምፖርታንስ ባንሰራስ ነው ሁለተኛው? አይ ለአንዱ ብቻ ሞዴል መስራት አንችልም ወይ ማለት ቤስት ፐርፎርም ላደረገው ፊቸር ኢምፖርታንስ ምንሰራ? ምክንያቱም ለሁሉም ስንሰራ ሞር ታይም እየፈጀ ስለሆነ ለሚለው ነው። አይ እሱ ልክ ነህ፣ ግን ሜይ ቢ ፊቸር ኢምፖርታንስ ለሁሉም ሞዴል ስሩ የሚል እንትን አለ ኢንሳይት ቢትዊን ኢች ሞዴል ፐርፎርማንሱ እና አወዳድሩ ስለሚል በዛ መልኩ እንስራ ወይስ ጀስት እንትኖች ይሄ በዛ ሜንሽን ስፔሲፊካሊ ፊውቸር ኢምፖርታንስ ለሁሉ ምናምን ጥቀሱ ካልተባለ አይ ዊል ፕሪፈር እንትን ነው ፊውቸር ኢምፖርታንስ ሀሳቡ የሆነ ሞዴል ፕሬዲክሽን ከሰራን በኋላ የሆነ በሁሉ መካከል ሊቨለክ ለማወዳደር ሳይሆን የሆነ ሞዴል ተጠቅመን ፕሬዲክሽኑን ከሰራን በኋላ ፍሮም ዲስ ፕሬዲክሽን ኢምፖርታንት የነበሩት ፊውቸሮች እነዚህ ናቸው የሚለው ስለሆነ የክንዱ ፊውቸር ኢምፖርታንስ መጨረሻ ላይ ኢቫሉዌት አድርገህ ለምትወስደው ሞዴል ስፔሲፊክሊ እንደዚህ አይነት ነገር የተጠቀሰ ስላልመሰለኝ ነው። ከተሳሳትኩ አስተካክሉኝ። ግን እንደዚህ አይነት ነገር ካልጠቀሰ ሪኮመንድ ማድረገው ፊውቸር ኢምፖርታንስ ቱ ዱ ፎር ደ ሞዴል ዳት ዩ ቹዝ ነው። ዮሴፍ ዱ ዩ ጌት ማይ አንሰር? እሺ ቴንክ ዩ ዮሴፍ። ዳት ዋዝ ናት ስታንድ አፕ ግን አብርሃም አንድ ጊዜ ሶ ዮሴፍ በዛው ስታንድ አፕ ትናገር። እሺ እኔ አሁን ፕሮጀክቱን ያለሁበት እንትኑን የመጨረሻው ታስክፎርን እየሰራው ነው ያለሁት። ሞዴሎቹን ምናምን ክሬ እንትን ለማድረግ እየሞከርኩ ነው፣ ኦፕቲማይዝ አድርጌ እና ፊቸር ኢምፖርታንስ ለመስራት እየሞከርኩኝ ነው። አይ ቲንክ ይበቃል መሰለኝ አይደል? አዎ ይበቃል። ሜይ ቢ ግን ዋዝ ዘ ቻሌንጂንግ ፓርት ዛሬ መጨረሻ ቀን ስለሆነ እሱን ፓርት የትኛው ቻሌንጅ የሆነ በጣም ቻሌንጅ ያደረገኝ አሁን ለምሳሌ እንትን ስንመርጥ ኮለመኖቹን ስንመርጥ ለፊቸር እና ሌብል አድርገን እንትን ስንል ፊቸሮቹን ለመምረጥ የትኛውን ፊቸር መምረጥ አሪፍ ነው የሚለውን ምክንያቱም ከሀምሳ አምስቱ አይደንቲፋይ ማድረግ ከባድ ሆኖ ነበር እና የተጠቀምኩት ሜትድ ምንድነው ሊኒየር ሪግሬሽን
አጭር እንትን ስለሆነ አጭር ቶሎ ራን ማድረግ ስለሚችል 55ቱንም ሰጠሁትና ለ55ቱንም ፊቸር እንትን 54ቱን 53 ኮለመን ሰጠሁትና ከእሱ ኮለመን በጣም ኢፌክት ያለውን በኮፊሽንት አድርጌ ከነሱ ሴሌክት ለማድረግ ስሞክር ሞር ኢፊሽንት የሆነ ለሌሎቹም ቶሎ ራን የሚያደርግ ነገር ሰርቶልኛል። ሜይ ቢ እዚህ ጋር ቻሌንጅ ነበረ፣ በዚህ እንትን ብያለሁ ለመፍታት ችያለሁ። እንግዲህ ያ እሺ፣ መጨረሻ ላይ ዩዌርስ ላይክ ኤብል ቱ ቹዝ የትኛው ፊውቸር ምናምን ኢምፖርታንት እንደነበረ ነው ወይስ ላይክ ሊኒየር ሪግሬሽንን ለምንድን ነው ስፔሲፊክሊ የተጠቀምከው? ሊኒየር ሪግሬሽን የተጠቀምኩት በፊቸር ለሊኒየር ሪግሬሽን ሞዴል ቶሎ ራን አድርጎ ቶሎ ፕሪዲክት ማድረግ ስለሚችል የትኝ ከሊኒየር በሁሉም ሪግሬሽን ለሁሉም ኮለመን ተጠቀምኩና የትኛው ኮለመን ቶሎ እንትን ይላል ሞር ኢፌክት ይኖራል ብዬ አይደንቲፋይ አደረግኩና እነሱን ኮለመን ነው ሴሌክት አደረግኩኝና ለሌሎቹ ሞዴሎች ሞር ታይም ለሚፈጅ ሞዴሎች ልክ እንደ ኤክስዲቪ ውስጥ ምናምን ለእነሱ እንትን ስለው ሞር ፐርፎርማንሱ የበለጠ እንትን አለልኝ። ሞዴል ሴሌክት ለማድረግ ነው የተጠቀምኩት። ኦኬ ቴንክ ዩ በጣም ዮሴፍ፣ እናመሰግናለን። ቬሪ ናይስ የደረስክበት እንትን አሪፍ ነው። ታስክ ፎር ላይ አሁን ከደረሳችሁ ሶ ዩር ኦልሞስት ዴር ማለት ነው። ቴንክ ዩ ቬሪ ማች። እሺ አብርሃም ካን ዩ ካን ኮንቲኒው። አውጥተ ነበር አብርሃም። አብርሃም ካን ዩ ሂር ሚ? እሺ ሜይ ቢ ኮኔክሽን ይሆናል። እሺ ስልክ ላይ ስለነበርኩ ነው። ሶሪ እንትን ነው ምንድን ነው? አይ ፊቸር ሴሌክሽን ለሞዴሎች ተመሳሳይ ስለሆኑ አንድ ነው የምንሰራው ለማለት ነው። ፊቸር ሴሌክሽን አሁን መጨረሻ ላይ አንስቶታል። በእርግጥ ፊቸር ሴሌክሽን ክራይቴሪያውን የምናጣው መጀመሪያ ሞዴሉን ትሬን ከማድረጋችን በፊት ነው የሚለው ነው። ከዛ በኋላ ነው ኮምፔር የምናደርጋቸው። ኮምፔር የምናደርጋቸው ቅድም እንዳልሻቸው በሜትሪክሶች ነው። ግን እኔ አሁን እንትን ማንሳት የፈለግኩኝ ታስኳን እና ታስክቱ ከዚህኛው ጋር ኢንተግሬት አናደርገው ማለት ነው። አሁን እየሰራው የተወሰነ ኤረር አጋጠመኝ እና ሞዴሉንም ማድረግ ፈልጌ ግን አስቸገረኝ ከዲቪሱ ጋር እንትን ለማድረግ ነው። ይህኛው ኢንዲፔንደንት ላይ የሚሰራው ታስክ ስሪ እና ታስክ ፎር ታስክቱ ወይ ዲቪሲው ፓርት እና ታስክ ስሪ ዲቪሲውን ነው ሌላም ፓርት ለኛ ሶ ያ ዩ ካን ፕሮሲድ ዲቪሲ ላይ አሁንም እያስቸገረ ከሆነ እስካሁን የሰራውን ሰርተ ሌላው ላይ ፕሮሲድ ማድረግ ይችላለ። ሲንስ ሌላው ከሞዴል ጋር ስለሆነ የሚገናኘው እንትን አይደለም የሚታታብም የተለያየ ፓራሜትር ኦፍ ሜዥርመንት ምን ያላቸው ሶ ዩ ካን ጎ ቱ ሞዴሊንግ ፓርት። ምናልባት ቅድም ያነሳው ፖይንት ላይ ፊቸር ኢምፖርታንስ ላይ ዊር ጎይንግ ቱ ዱ ፊቸር ኢምፖርታንስ ከሞዴሊንጉ በኋላ ስትል ብታብራራው እሱን ፖይንት እንደዛ ነው የሰማሁት። አይገስ አይ ፊቸር ሴሌክሽን የምናደርገው ለሁሉም ሞዴሎች መጀመሪያ ላይ ነው፣ ትሬን ከማድረጋችን በፊት ግን ሲያነሳው እንደነበረው የተለያዩ ክራይቴሪያዎች አሉት ኢንክሉዲንግ የዶሜን ኖሌጅ የምንፈልጋቸውን ከሞዴሉ ጋር ሊሄዱ የሚችሉትን ፊቸሮች ሴሌክት አድርገን ከዛ በኋላ ሞዴሎችን ትሬን አድርገን ባላቸው በሜትሪክሶች በኤፍ ዋን በአኪሬሲ በፕሪሲሽን ምናምን ሮከር ምናምን የሚባሉ ሜዠርመንቶች አሉ። በእነሱ ኮምፔር እናደርጋለን ሞዴላችንን ነው። እና መጨረሻ ላይ አንስቶታል። መጀመሪያ ላይ አንስቶ ስለነበረ ነው ለሁሉም ነው ለአንዱ ብቻ ሰራ ሲል ስለሰማሁት ነው። እሺ ሜቢ ግን ማለት ነው ገብቶኛል። አብራ ማሰብ ቴንኪዩ ግን አይ ቲንክ ዮሴፍ ያለው አንደኛው ሞዴል ሁሉንም ሰርተን ኮምፒት ማድረግ አለብን፣ ሁሉንም መስራት አለብን ነው መሰለኝ። ከዛ ፊውቸር ሪሌትድ ነገር ደግሞ አይ ቲንክ ፊውቸር ኢምፖርታንስ ላይ እኔ የገባኝ የነበረው ፊውቸር መምረጡ ሳይሆን ዊች ፊውቸር ኢዝ ኢምፖርታንት ኦን ፕሪዲክሽን የሚለውን ለመለየት ለሁሉ ሞዴል መስራት አለብን ታወዝ ባሪ አንደርስቱድ እና የተለያዩ ነገሮች መስሉ ብቻ ግን ያው ኢዘር ዌይስ ያው አብርሃምም አንተ ከነሳበት አንጻር ደግሞ ልክ ነው። አብርሃም ፎር ሼሪንግ ዊ ካን ጎ ቱ ዘ ኔክስት ፐርሰን። አቤል ታደሰን ሜይል ፎቶ እናይቸው ማላቀ መሰለኝ ይቻላል። አቤል ካን ዩ ስፒክ? የስ ሶሪ ስለገባሁኝ አርፍጄ ነበር የተጎት አሁን ችግር ችግር ከዚህም በፊት ግን አለካም አሉኝ እንዳ ይሄ ለበል ኮምንት የገባሁበት ሌላኛው ይመጅ ነው ያኛው ፎቶ የለውም።
ኦኬ ናይ ተሳሽ ችግር የለም። ሶ እንዴት ነው? ሃው ዋዝ ዲስ ዊክስ ቻሌንጅ? ምን ላይ ደርሰናል? ዲስ ዊክ ቻሌንጅ እንዳጋጣሚ የጀመርኩት አርፍጄ ነበር። የዚህ ዊክ ቻሌንጅ ኔትወርክ የለም ከአዲስ አበባ ውጪ። አዲስ አበባ ስመለስ ነው መስራት የጀመርኩት። እንዳ ሚቲንጎቹን ከቻፕ ማድረግ ስላልቻልኩ ዩቲዩብ ላይ ያሉት ሚቲንጋችንን እያየው ነው እየሰራውኝ ያሉት። አይ ቲንክ ዛሬ ወየበት እስከ ማታ መጨረስ ይመስለኛል። እሺ እሺ። ያው ሪከመንድ ማድረግ ሲንስ ሌት ነገር ከሆንክ ወይም ብላ ካሰብክ በቃ ሚኒመም አትሊስት መስራት የምትችላቸውን ነገር ኮምፕሊት ማድረግ የምትችላቸውን ነገር መጀመሪያ ኮምፕሊት አድርግና ኢሚል ጎቱ ለዲቴልስ እሱን ከጨረስክ ወደ ይላል። ዩጋትስ እሺ። ቴንክ ዩ አቤት ፎር ሼሪንግ ሁ ዋነ ጎይስ ቀጣይ በረከት ብርሃኑ እንዴት ነሽ? አሚ ስፒክ በረከት አንሚትር ነሽ ግን አትሰሚኝም። በረከት አር ዩ ስፒኪንግ? Maybe you can rejoin Barakat like if you are speaking. Because can you try this name? Let me see someone I did not. Okay, so let's go to the next person. አታይ ሼር የሚያደርጋት ሶስት ናታፑ ሲ አሁን ለምሳሌ ማለት ነው ዩሴፍ እና አብርሃም ሼር ካደረጉን ነገር አይ ፊል ላይክ የሰማችሁ ሰዎች የሆነ የተረዳችሁት ነገር አለ አባውት ዩ አባውት ኒው ሜቶድስ ምናምን። ሶ እናንተ ሜላ ልክ የሰራችሁበት ምናምን ነገር ሼር ብታደረጉ ላይ ውድ ቢ ቢዲ ጉድ ፎር ዩ። ግን ግን ሳይሆን አርጉ ሼር አርጉ። ረዴት ይቅርታ ልውጣ ስራ መጣብኝ በኋላ እመጣለሁ። ይሰማል በረከት እኔ ሁለት መሰለኝ እሷ ሴት እኔ ወንድ ነኝ። ፎቶ አለ የበረከት እና አይወዝ አባውቱ ሰይ ዛሬ ደግሞ የበረከት ፎቶ የለውም ያቤላለበት በረከት ሀይሉ መሰለኝ አይ ቲንክ እኔ በረከት እኔ ታስክ ፎርን እየሰራው ነው አሁን ለታስክ ፎር አይ ቲንክ ምንድን ነው የግሪድ ሰርች የሚባል አይ ቲንክ አለ መሰለኝ። ግሪድ ሰርች ሲቪ የሚባል ለማወዳደር እንትን የሚል እሱን ኢንተግሬት ለማድረግ እየሞከርኩ ነው። ዲፍረንት ሞዴሎችን እንትን ለማለት ማለት ነው። ያው ፕላስ ደግሞ ታስክ ስሪ ላይ አይ ቲንክ እኔ በሌላ መንገድ ሰርችዋለሁ፣ ግን የነበረው ጥያቄ ላይ ተጠቀሙበት የተባሉ እንትኖች አፕሮፕሪት ላልሆኑ ለእኛ ዴታ ሴት አፕሮፕሪት አልነበረም ሪከመንድ የተደረጉት። ለምሳሌ ቺቱ የሚለው አይ ቲንክ ቺ ስኩዌርድ ፎር ካታጎሪ ካልዴታ የሚለው እና ቲ ቴስት የሚለው አይ ቲንክ በቺ ስኩዌር የሚሆነው ፕሪዲክ የሚደረገው የምናወዳድረው ሃይፖቴሲስ የምንሰራበት ካታጎሪ ካልዴታ መሆን አለበት። እኛ ደግሞ ካታጎሪ ካልዴታ የለንም። ዊዝ ፕሪሚየም ቶታል ፕሪሚየም እና ቶታል ክሊም ጋር ስለሆነ እንትን የምንለው እና ለሃይፖቴሲሶችን የምንሰራው እና እኔ አኖቫ የሚል ነው የተጠቀምኩት። አኖቫ ሃይፖቴሲስ ላይ እሱ ላይ ምናልባት ሚስ አንደርስታንድ አድርጌው ከሆነ እሺ። ለማግኘት የሞት ኮንታክት አፕሮፕሪቲ ስጃስ ትራይ ስኩዌር ፎር ካታጎሪ ካልዴታ እና ደግሞ ኦር ቲ ቴስትስ ከዛ ዜን ቴስት ፖርኒሜንት ካልዴታ to evaluate the impact of this feature. So, aun predict la marag sahon like until the total claim na premium upon apply narago ski ko based on my understanding marag kaza maybe the more like can some really no stuff. So, but I told the ziga maratan is the data tochin predict minarago bcha san lelo feature wen parametrochun categorical and numerical malu aidella categorical data la ሶ ያ የእነሱን የካቴጎሪካል ዴታዎች ኢምፓክት ኦን ዋትኤቨር ዩ አር ትራይንግ ቱ ፕሪዲክት ፕሪሚየም ቫሊዩም ወይም ክሌሙን ከሆነ
እሱ ፊውቸር ላይ ያላቸው ኢምፓክት ለማግኘት ከሞከር ካን ዩ አፕላይ ቻይ ስኩዌር ሜትድ ያ ገብቶኛል። ልክ ነሽ። አሁን ካታጎሪካል ዴታዎች አሉን፣ ግን እነሱ ጀስት ዲፔንድ የሚሆኑት ናቸው። ለምሳሌ የመጀመሪያውና ላይፖቲስ የተሰጠን የሪስክ ዲፍረንስ ዊዝ አክሮስ ፕሮቪንስ ነው። ፕሮቪንስ ካታጎሪካል ዴታዎች ናቸው፣ ኒውሜሪካል ዴታ አይደሉም። ግን የምናወዳድራቸው ኒውሜሪካል ከሆኑ ዴታዎች ጋር ነው የምናወዳድራቸው፣ ሳይሆን ሃይፖቲሲስ የምንሰራላቸው ዊዝ ቶታል ክሌም እና ዊዝ ቶታል ፕሪሚየም ነው፣ እኛ ባሰብን ወይ ደግሞ ይሆናል ባልን መንገድ ማለት ነው። ስለዚህ ይሄ ቺ ስኩዌር አናሊሲስ ቺ ስኩዌር አይ ቲንክ ቺ ስኩዌር አናሊሲስ የሚሰራበት ወይ ሃይፖቲሲስ የሚሰራበት የሚወዳደረው ካታጎሪካል መሆን አለበት። ዊች ሚንስ አሁን ለምሳሌ ፕሮፊት ቢኖረን ሃይ ፕሮፊት እና ሎ ፕሮፊት የሚባሉ ሁለት ካታጎሪካል ዴታ ቢኖር ከፕሮቪንስ ጋር ማወዳደር ይቻላል። ግን የእኛ ዴታዎች ግን እንደሱ አይደሉም። ስለዚህ እነ አኖቫ ምናምን የሚባሉ አሉ፣ እነሱን ነው ለማለት ነው የፈለግኩት። ፕሮባብሊ ማለት ነው በረከት አይ ዊል ጌት ባክ ቱ ዩ ስላክ ላይ ምናምን። ግን ኢፍ ዩ ጌት አናዘር ሜተድ ዛት ኢዝ ሱተብል እናንተ የምትሉት ግዴታ ካልሆነ እዚህ ጋር መጠቀም ያለባችሁ ተገኝቱ ከሆን ችግር የለም። አይ ዋስ ኮንሲደሪንግ እዚህ ጋር ግን ኒውሜሪክ አለም ካልዲቨርታልን ስላለ ዋቴቨር ዊ አር ፕሪዲክቲንግ ከዛ እዚህ ጋር ሜዥር ለማድረግ እየሞከርን ያለ ነው ቱ ኢቫሉዌት ዘ ኢምፓክት ኦፍ ዲስ ፊቸርስ ስለሆነ የፕሪዲክት የምናደርገው ላይ ካቴጎሪካሉ ወይ ደግሞ አሁን ለምሳሌ ፕሮቪንስ ያለው ኢፌክት የእሱን ኢፌክት ስለሆነ ሜዥር የምናደርገው ይሄ ዲፔንዳንት የሆነው አክቹዋሊ ዲፔንዳንቱ እዚህ ጋር እንትና ነው እነ ፕሪሚየም ምናምን ናቸው። እዚህ ጋር ኢንዲፔንዳንት ነው ፕሮቪንስ። ኢንዲፔንዳንት የሆነው ቫሪያብል ካቴጎሪካል ከሆነ አይ ቶት ዊ ክን ዩዝ ዘ ቻይ ስኩዌር ሜትድ እና ግን አይጌቹ ፖይንት እሱኛው ሜትድ የሚቻል ከሆነ እሱን ሞክር። አይ ዊል ጌት ባክ ቱ ዩ ስላክ ላይ ቴንክ ዩ ዘላለም ሚክን ከሆኑ። እሺ፣ ሰላም እንዴት ናችሁ? አለን የደረስኩበትን ለመግለጽ ያክል ያው ትናንትና ሃይፖቴሲስ ቴስቲንግ ለሃይፖቴሲሶቹን ቴስት ሳደርግ ነበረ። ዛሬ ሲሰራ የቆየሁት ታስክ ፎር ላይ ነው። ይሄ ስታስቲካል ሞዴሊንግ እና እየሞከርኩ ነበረ። ላይክ አንዳንድ ቻሌንጆች ደግሞ አጋጥመውኛል። ያው ኮንሰፕቹዋል የሆኑ ቻሌንጆች ማለት ነው። ላይክ የመጀመሪያው ቅድም ዮሴፍም አብርሃምም ሲሉት የነበረው ነገር ነው። ትንሽ ግልጽ ስላልሆነልኝ ነው። መጀመሪያ ላይክ ያው ታርጌታችን ኦብቪየስሊ ይታወቃል። ታርጌታችን ግን ፊቸር አትሪቢዩት ለመምረጥ ምንድን ነው ምን ሜትድ ነው የምጠቀመው? ላይክ ብዙ ኮለመኖች አሉ። አንደኛ እሱን ያው ሁሉን መጠቀም ስለማንችል ያው ሞዴል አኩረንሲውን ስለሚጎዳው ማለት ነው። ሁለተኛ ደግሞ ያው ግን እኔ ደግሞ በራሴ የተጠቀምኳቸው አሉ። ላይክ እነሱን ፊልተር አድርጌ የሰራውበት ፊቸሮች አሉ እና እነሱን ስሰራ ምንድን ነው ያጋጠመኝ? ላይክ ሚኒስኩዌር ቫሊዩ በጣም ሀይ ይሆናል። ያ ደግሞ ሊሆን አይፈልግም። ላይክ ፕሪዲክሽኑ አኪሬንሲ በጣም ዝቅተኛ ነው ማለት ነው። ያው ሚኒስኩዌር ቫሊዩ በጣም ከፍተኛ ከሆነ ትናንትና ኤልያስ ላይ የሰጠውን ቲቶሪ ያየው ነበረ ምናምን እና እሱ ላይ የመጣው ቫሊዩ በጣም አሪፍ ነው። የሆነ በዜሮ ፖይንት ምናምን ነው ዊች ኢዝ በጣም ጉድ ነው በኛ ዳታ ሴት እና እኔ በሰራሁት እንትን ግን ላይክ በጣም ሀይ ሆነብኝ እና ላይክ ምክንያቱም ሊሆን ይችላል ምን ማድረግ አለብኝ? ቴንክ ዩ። ኤሌንስ አብቃጅ ጀስት ቱ ክላሪፋይ አንድ እንትን ስላለ አባውት ፊቸር ሴሌክሽን ሞዴል ስትሰሩ ስፔሲፊካሊ ተጠይቋል። አይ ቲንክ ስለ ቬክል ብቻ ከባድ አይመስለኝም። ካላችሁ ዳታ ውስጥ የቬክልን ብቻ ኢንፎርሜሽን የያዘውን ዳታ መለየት ዳትማች ከባድ አይመስለኝም። ኦር የኦነሩ ከሆነ ደግሞ ስለ ፕሪሚየም የሚጠቀሙት ማለት ነው። ስለ ሰዎቹ ኢንፎርሜሽን ሎኬሽን ሊሆን ይችላል፣ ሌሎችም ስለ መኪናው ደግሞ ከቨር ታይፕ ምናምን ከኮለመኖቹ እነሱን ማውጣት ፊቸር መጀመሪያ መምረጥ ላይ ከባድ አይመስለኝም። እንትን ነው ስለ ካር የሚያወሩትን ብቻ መምረጥ ማለት ነው። አሁን ስለ መኪና ሲሆን ስለ ኦነር ከሆነ ደግሞ ስለ ሰዎቹ ብቻ
ከዛ ውጭ ፊቸርስ ኢምፖርታንስ ረዲ ቅድም ብለዋለች። ፊቸር ኢምፖርታንስ ሞዴል ዲቨሎፕመንት ከሰራችሁ ፊቸር ኢምፖርታንስ መስራት ትላንት ያያችሁት ዋን ላይን ኦፍ ቱ ላይን ኦፍ ኮድ ነው። ምንም እንትን አይልም። ከሞዴል ከተሰራው ሞዴል ላይ ትልቅ ኦፕሽን ያላቸው የትኞቹ ነው እያለ ነው። ስለዚህ ሞዴሉ ዲቨሎፕ ከተደረገ ፊቸር ሴሌክሽን ምንም አይከብድም። እዛ ሞዴል ላይ ፕሪዲክት ሲያደርግ ዊች ዋን ሃቭ ግሬት ኢፌክት የሚለውን ለማየት ነው። ያ ለምን ይጠቅማል? በጣም ምንም ኢፌክት ኦልሞስት የሌላችሁን አውጥታችሁ እንደገና በጣም ፕሪሳይዝ የሆነ ደግሞ ሞዴል ዲቨሎፕ ማድረግ ትችላላችሁ ማለት ነው። በኋላ በጣም ሪፋይን ለማድረግ ሞዴሉን ማለት ነው። አባውት ኢረር ትላንትና ግሪሰር ሲቪ ተጠቅመናል። ራንደም ፎረስትን ኦፕቲማይዝ ለማድረግ የተለያዩ ፓራሜትር ሰጥተን ከነዛ ውስጥ ቤስት የሆነውን ኮምቢኔሽን እንዲያወጣ ዳታ አፕሮች አለ። ሌሎችም አፕሮቾች አሉ ሃይፐር ፓራሜትር ሲሆን የምታደርጉባቸው እነሱን ለመሞከር ኤክስፕሎር አድርጉ። ጀስት ግን አራቱ ሞክራችሁ አራቱም የተባለ ቅድም እንትን ለማለት አራቱም ሞዴል የተባለው ጀስት ኮምፔር አድርጋችሁ የትኛው ቤተር ይሰራል የሚለውን እንድታውቁ ስለሆነ የቻላችሁ ታቁም ሙልቲፕል ሞዴሎች አይታችሁ ይሄኛው የተሻለ ፕሬዲክት አድርጎታል ብላችሁ እንድታነሱ ነው። ቴንክ ዩ። ማለት ሃይፐር ፓራሜትር ምናምን ያለው ፓርት ላይ ላይክ እንዳለው ሚን ስኩዌር ቫሉዊን የሆነ ይቀንስልኛል ማለት ነው። እንደዛ ነው ሀሳቡ። ያ ታርጌት ማድረግ ይቻላል። ትላንት አሁን ታርጌት ያደረገን ሃይፐር ፓራሜትሩን ቲዩን ያደረግ ነው አር ስኩዌር ስኮሩን ሎወር እንዲሆንላት ብዙ እንዳታ ፊት እንዲያደርግ ፕሪሚየማቸው ላይ ያለውን ቫሪዬሽን በቻለው አቅም ከፍ ያለ ፊት እንዲያደርግ ማለት ነው ሞዴሉ። እናንተ ደግሞ ኢረሩን ከሆነ ለምሳሌ ማውረድ የምትፈልጉት ግሪድ ሰርች ስፔሲፊካሊ ፎር ግሪድ ሰርች ለምሳሌ ከሆነ ኢረሩን ታርጌት አድርጎ ቤስት የሆነውን ኮምቢኔሽን እንዲያወጣ ማድረግ ይቻላል። ግን ይሄ ብቻ ሳይሆን ሌሎችም ወዮች አሉ ለየሞዴሉ እና ኤክስፕሎር አድርጉት እና ጀስት ሞካክሩ። በቃ ለዛሬ ተወሰነ ከምክራት ይሰል እሺ ቴንክ ዩ ዘላለም። እንዴና ሶ ሁ ኢዝ ጎይንግ ቱ ጎ ኔክስት? አንዳንድ ፓርቶች ላይ ማለትም ለምሳሌ ሃይፐር ፓራሜትር ቱኒንግን ካያችሁ አሁን ዩርና ሰፖስ ቱ ላይክ እንትን አፕላይ ደም ቶታሊ ገባችሁ ለሆነ ነገር እንደ አዲሽን የሚጠቅማችሁ ከሆነ ይህን ጀስት ዩዝ ደም ነው። ድጋሜ እንመለስባቸዋለን። ሜይ ቢ እንደዚህ አይነት ወርዶች እና እንደዚህ አይነት ኮንሰፕቶች ዴይ አር ኮንፊውዚንግ ላይ ነው አዳዲስ እንትኖች መጨመራቸው ማለት ኔክስት ላይ ድጋሚ መመለሳቸው ስለማይቀር ጀስት ሃው ቱ ጀስት ቴስት ነው የሚያስፈልግ ከሆነ ለማስገባት ና ሞክሩ። ዩ ዶንት ኒድ ቱ ጎ ዲቴል ኦን ዳት ሁ ኢዝ ጎይንግ ቱ ጎ ኔክስት። እሺ ጋይስ እስካሁን ያወሩት ማለትም ከኔ ውጭ ወንዶች ናቸው እና በረከት አይሉ ኢዝ ባክ። በረከት ባይ ዘ ወይ ያንሳንሽ ነበረ ከመጣሽ አይቀር ሜይ ቢ ዩ ካን ሼር አስ ዩር ሳይንድ አፕ እና ዩር ፕሮግረስ። በረከት እየሰማሽ ነው? እሺ በረከት በረከት ይዋራን የሚውጥል ግን አትሰንድኝም። በረከት አይ ቤቷ በረከት ሰማል ሰማል በረከት ይሰማናል። በረከት ግን ኮንቲኒ ሄሎ በረከት ይሰማናል? ይሰማል አሁን? አዎ ይሰማል። እሺ አዎ እኔ ትላንትና እኔ ጋር የገጠመኝን ቻሌንጅ ተናግሬ ነበረ።
ታስክ ፎር ላይ ነበርኩና ሞዴሎቹን ትሬን ለማድረግ ሞክሬ ነበር። ራንደም ፎረስትም፣ ዲሲሽን ትሪም፣ ኤክስትሪም ቡስትም ግን ሶስቱም ጋር ስቲል ኔጌቲቭ አር ስኩዌር ነው እያገኘሁ ያለሁት። ለምን እንደሆነ አላውቅም። ኖርማላይዝ ለማድረግ ሞክሬ ነበር ኑሜሪካል ኮለመኖቹን እና ፊቸሮች የተጠቀምኩ እዛ ዶክመንት ቻሌንጅ ዶክመንት ላይ የተቀመጡ ፊቸሮች ከኦነር ሎኬሽን ጋር ተያይዞ ያሉ ፊቸሮች፣ ከካር ጋር ተያይዞ ያሉ ፊቸሮችን ነበር የተጠቀምኩት። ግን ስቲል ኑሜሪካል ኮለመኖቹን ኖርማላይዝ አድርጌም እንደገና ደግሞ ካታጎሪካል ፊቸሮችን ኢንኮድ አድርጌም ስቲል ኔጌቲቭ አር ስኩዌር ነው እያገኘሁ ያለሁት። አር ስኩዌር ሞዴሉን ሞዴሌን ኢቫሉዌት ሳደርግ ስኩዌር ኢረሩን በጣም ትልቅ ነው 80 ምናምን አር ስኩዌር ስኮሩ ማለት ነው። ያው ፊች ሞዴል ራንደም ፎረስት ኤክስትሪም ውስጥም ኤክስጂቢም ተመሳሳይ ተቀራራቢ ነገር ነው እያገኙ የነበረው። ሜቢ ፍሮም ደ ደቃቸው ዴታዎች ኢንላደርቲንግስ ካልሆነ በርክላንድ ዴድንት ይሰማል። የኔ ድምፅ እያስተጋባ ነው። ፕሪዲክሽን ስንሰራ ማተር የሚያደርጉብን ነገሮች አሉ አይደለ? አንደኛው ራሱ የሞዴሉ አይነት ምን አይነት ዲፍረንት ታይፕስ ኦፍ ሞዴልስ ዲፍረንት ታይፕስ ኦፍ ሲትዌሽንን ወይም ሴናሪዮን ፕሪዲክት የማድረግ አቅማቸው ይለያያል። ምን አይነት ሞዴል ነው የምንጠቀመው ፎር ዲስ ዴታ የሚለው። ከዛ ደግሞ የዴታው ኳሊቲ አሁን እንዳልሽ ኖርማላይዝ ምናምን ለማድረግ ሞክረሻል። ያው ጀነራል አፌክት የሚያደርጓቸው ነገሮች ማለት ነው። ምን አይነት ፓራሜትር ነው የምንጠቀመው፣ ፊቸሩ ምን ያክል ዲፔንድ ያደርጋል ፕሪዲክት የምናደርገው ነገር ላይ ኦር የምንፈልገው አውትፑት ላይ። ከዛ ታይፕ ኦፍ ዴታ ወይም ደግሞ ኮንሲስተንሲ ኦፍ ዴታ እና እያንዳንዱ ወዴት እንደዚህ አይነት ፊቸሮች ናቸው ፕሪዲክሽን ላይ ማተር የሚያደርጉት እና እሱንም ሰርተን ደ ራይት ታይፕ ኦፍ ሞዴል እየተጠቀምን ምን እየተጠቀምን ሁሉም ኔጌቲቭ የሚመጣ ከሆነ ሆነ ዳርስ ፖይንት ሌላ የተለያየ አይነት ሞዴል ሞክር ያላችሁ። ምክንያቱም አይ ዋን ታይፕ ኦፍ ሞዴል ኢሜል ሞዴል ማይና ቢ ራይት ለእንደዚህ አይነት ፕሬዲክሽን፣ ነዛ ሌላውን ስትሰሩ ዋን ኦፍ ዩር ሪኮመንዴሽን ማይት ቢ ይሄኛው ኔጌቲቭ ነው እየመጣ ያለው ይሄኛው ሞዴል ወይም ይሄኛው ኢሜል ሞዴል እዝ ናት ሱትድ ለእንደዚህ አይነት ፕሪዲክሽን። ይሄ ክላሲፊኬሽን እና ሪግሬሽን ከመሆናቸው ውጪ እንደ የሲትዌሽኑ ወይም ስፔሲፊክ ታይፕ ኦፍ ሴናሪዮ ትክክለኛ የሚሆን ሞዴል ይኖራል ነው። እሱንም አይነት ሪኮመንዴሽን የምታደርጉ ነው። አራቱም ግን ኔጌቲቭ ነው መጣ እንትን መለክ ቫሊድ አይመስለኝም። ሶ ሜይ ቢ ሌሎች አስጊዎቻችሁ ታስክፎ ላይ ደርሳችኋል እና ኤኒዋን ጌት እንደዚህ አይነት በጣም ላይክ ትልቅ ኢረር ማለት ኢረር ይኖራል ግን ወይ ደግሞ ሜቢ አኪሬሲው ትነግኛለሽ። አኪሬሲው ምን ያክል ነው? በረከት ያው እንትን አይደለ ሪግሬሽን አይደለ ፕሮብለሙ። ስለዚህ የተጠቀምኩት ሚን አብሶሉት ኢረር እና አር ስኩዌር ስኮር ነው። ኦኬ በረከት ትላንትናም ይሄን ኢሹ ኔጌቲቭ አክቹዋሊ የእናንተ ኢቫሉዌሽን እንትን የተባላችሁት አይ ቲንክ ኤፍ ዋን ምናምን ነው ፕሪሲሽን ኦር አይ ቲንክ ኢፍ አይም ኖት ሚስቴክን ትላንት ስናይበት የነበረው ስኩዌር ኦር ሪግሬሽን ብዙ ጊዜ የሚን ስኩዌር እና አብሶሉት ኤረሩን ከአር ስኩዌር ስኮር ጋር ነው። ኔጌቲቭ መጣ ማለት አቬሬጁን ትላንት እንዳለው አቬሬጅ ጀስት አቬሬጅ ሆሪዞንታል ላይን ቢኖር ከዛ በታች ነው ፕሪዲክት እያደረገ ያለው ማለት እኔም እያየው ነበረ። ሜንሊ አውትሌየርስ የሆነና
ስንት ፊቸሮችን አሁን ለምሳሌ ሁለት ፊቸር ኦር ሶስት ፊቸር ብቻ እያደረግሽ ሞክረሻል ለመጀመር ያህል ነው። አንዳንዴ ፊቸሩ እንትን ሲልበት ኦቨርፊት ያደርጋል። ያ ማለት ሁሉንም ነገር ፊት ለማድረግ እንትን ሲል ሞዴሉ አዲስ ዳታ ሲያይ እንትን ያመጣል። ፕሪዲክት ማድረግ ኖይዙንም እንትን ስለሚል ግን አውትሌየር ምናምን ካለ እስቲ ዲቴክት አድርጊው። አውትሌየር በጣም እንደዚህ አይነት ፕሮብለም ያመጣል ይላል እንትን ላይ ያየሁት። ከዛ ውጪ እስቲ በተወሰኑ ፊቸሮች ጀምረሽ እንትን ለማድረግ ሞክሪ። ከፍ እያረግሻቸው ትሄጃለሽ። ግን እንትን ያሉትን ሪኮመንድ የተደረጉትን አኪሬሲ እንትኖች ሜትሪክሶች ለመጠቀም ሞክሩ። ነሹር ቶቹ እንደሆነ ግን ዛ another point maybe accuracy in the precision thing lenner under forest ነው አፕሊካብል ነው ፍላጊ ቼክ ዘኛው ባዲው ቺ ሲጀመር ይረራቸው ሹና ቢሊንግ ሊክስ ታያያችሁ ሰባት ሱቺ ሊክን ቼክ ዘ ኢቫሉዌሽን ፓርት ዩዚንግ accuracy in precision ኦኬ በረከት እንትን እንደየ አሁን የምንጠቀማቸው ኢቫሉዌሽን ሜትሪክሶች እንደየ ፕሮብለሙ ይለያያልና ባነበብኩት መሰረት ክላሲፊኬሽን ፕሮብለም ላይ ነው እነዚህ አሁን ኤፍ1 ስኮር ሪኮል እና ፕሪሲሽን የሚባሉ ኢቫሉዌሽን ሜትሪክሶች የምንጠቀመው። ሪግሬሽን ሲሆን ግን አር ስኩዌር እና በኢንስቴድ ኦፍ አኩሬሲ ፕሪሲሽን ኤፍ1 ስኮር ምን ነው ፕሪዲክት ለማድረግ የሞከርሽ ያለሽ ነው? ቶታል ክሪም ነው ፒኒየም ባየ ቶታል ፒኒየም ባሉ ቴንክ ዩ በረከ ፎር ሼሪንግ ሶ ዊ ካን ጎ ቱ ዘ ኔክስት ፐርሰን ሌላ ሼር የሚያደርገን ሰው አለ? Okay, then we might end the meeting here. Thank you everyone for being here. Namaskaralle. So yeah. Ciao. Thank you.